ጤና ይስጥልን እንደምን አመሻችሁ ተመልካቾቻችን ሁለት ሰዓት ሆኗል ከኢትዮጵያ ቴሌቪዥን የሰዓቱን ዜና ነው መሰለ ገብሮት ነኝ የዘንድሮው 21ኛው ታላቁ ሩጫ በአዲስ አበባ ተካሄደ 25000 ሰዎች በሩጫ ውድድሩ ተሳትፈዋል እስማኤል አሜን በዘንድሮ ታላቁ ሩጫ በኢትዮጵያ ለ21ኛ ጊዜ ተካሂዷል 25000 ሯጮች በተካፈሉበት በዚህ ውድድር ወንዶቹ ገመቹ ዲዳ አሸናፊ ሲሆን ጌታውን ዋላና ቦኪ ድሪባ ሁለተኛና ሶስተኛ ወጥተዋል ያለም ዘርፍ የዋለው የሴቶቹ አሸናፊ ስትሆን ግርማይት ገብረ እግዚአብሔርና መልክናት ውዱ ተከታዮቹን ደረጃ ይዘው አጠናቀዋል በሩጫው ውድድሩ ላይ የተለያዩ ታላላቅ ሰዎች ተሳታፊ የነበሩ ሲሆን ጋናይቷ ዶክተር ሴቶር ኖርጎቤም አንዷ ነበረች በቁንጅና ውድድር ኢትዮጵያን ያስተዋወቀችና ያሸነፈች ዶክተር ስትሆን ለክ እንደ ስፖርቱ አፍሪካውያን አንድ እንዲሆኑ ጥሪዋን አስተላልፋለች We saw a lot of people together. So just like sports that ዛሬ ብዙ ተሳታፊዎችን አይቻለሁ። ስፖርቱ አንድ እንደሚያደርገን ሁሉ እኛ አፍሪካውያን መተባበር አለብን። እርስ በርስ መረዳዳትም አለብን። ከኢትዮጵያ እስከ ጋና፣ ከደቡብ አፍሪካ እስከ ሰሜን አፍሪካ ድረስ አንድ ላይ ሁላችንም መቆም አለብን። አንድ ህዝብ አንድ ወገን ነን። ታላቁ ሩጫ አዲስ ብቅ ለሚሉ አትሌቶች አስፈላጊ ውድድር ቦታ መሆኑን ውድድሩን ያሸነፈው አትሌት ገመቹ ዲዳ ተናግሯል። እሱም በጣም ደስ ይላል አዲስ ልጆች አዲስ ልጆች የሚመጡት ኮንትራት ያገኛሉ ወጪ አለው መናጀሮች በኮንፊደንስ ይወስዳሉ እኛም ለልጆችም ኮንፊደንስ ይሆናል ታላቁ በጣም ደስ ይላል ጥሩ ነው ተካፋዮቹም የዘንድሮ ታላቁ ሩጫ ትንሽ ፈታኝ ቢሆንም አስደሳች እንደነበር ጠቁመዋል መካከለኛ ነው ያው አየሩ ከኛ ሀገር ጋራ ካሰላ ጋር ተመሳሳይ ስለሆነ ያው አየሩ ብዙም አልከበደንም ያው የመጣንበትም ሰዓት ጥሩ ሰዓት ነው ብርዱ ከኛ ሀገር ጋር የተመሳሰለ ስለሆነ ምንም ያህል አልከበደንም በጣም አሪፍ ነው በጣም ቆንጆ ነው እና ዳገት ቁልቁለት አለው ወተነዋል ዘንድሮ ሩጫ ታላቁ ሩጫ በኢትዮጵያ በጣም ደስ ይል ነበር በተለይ ትንሽ ዳገት የበዛበት ነው ወደ ፍልውሃ አካባቢ ከዛውጭ በጣም ደስ ይላል የዘንድሮ ደግሞ ለየት ይላል አረንጓዴ እዚህ ቀይ እዚህ ቢጫ እዚህ ተመችቶኛል የመጣሁት ከአውስትራሊያ ነው ግን ከአውስትራሊያ መጥተው ምናልባት ይሄን እድል ያላጋጠመች ወንድሞች አሉ ለነሱም ለሁሉም እንደረጥኩ ነው መቆጣው አመሰግናለሁ ስለጠራችሁን አመሰግናለን ኢትዮጵያ ሁሉ ጊዜ ታሸንፋለች ያው ዛሬ ሁላችንም እየተሰሩ ታላቁ ሩጫ ለመሮጥ ነው በጣም ደስ ይል ነበር ጥሩ ጊዜ አሳልፈናል በቃኝ በጣም ቆንጆ ጊዜ ነበረን በጣም ደስ ብሎናል ፓዮኔሮች ይኸው ጨርሰናል ቆንጆ ነበረ የሚበረታታ ነው ሁሌም እንድንሮጥ እንፈልጋለን እናመሰግናለን በውድድሩ አሸናፊ ለሆኑት የ100000 ብር ሽልማት ሁለተኛ ለወጡት 50000 ብር ሶስተኛ ደረጃ ለያዙት ደግሞ የ25000 ብር ሽልማት ተበርክቷል ኢትዮጵያ መለያየትንና መከፋፈልን ከኋላዋ ጥላ አንድነትንና መግባባትን ለማስፈን እየሰራች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህን ያሉት 21ኛው ታላቁ ሩጫን በማስመልከት ባስተላለፉት የእንኳን አደረሳችሁ መልእክት ነው። በመልእክታቸው አንድ የስፖርት ሰው ማሸነፍ ከፈለገ 5 ነገሮች ያስፈልጉታል ብለዋል። የአካል ብቃት፣ በቂ ዝግጅት፣ ትጥቅ፣ ዲሲፕሊንና በመወዳደሪያው ላይ በጊዜውና በቦታው መገኘት አለበት። ኢትዮጵያ መደመር በሚባለው ጎዳና ብልጽግና የተባለውን ሜዳሊያ ለማግኘት እየሮጠች ነው። በዚህ ሩጫ እንድታሸንፍ በሁሉም መስኮች የመወዳደር ብቃት እንዲኖራት ማድረግ አለብን። ኢትዮጵያን በቂ ያካል የመንፈስና ያሳሰብ ዝግጅት ያስፈልገናል። ለድሉ የሳይንስና የቴክኖሎጂ ትጥቅ ወሳኝ ነው። ራሳችንን ከብዙ አጥፊ ነገሮች የሚጠብቅ ሀገራዊ ዲሲፕሊን ያስፈልጋል። የምንወዳደረው ከዓለም ጋር ስለሆነ በተገቢው መድረክ ጊዜ ሳይልፍብን ተወዳዳሪ ሆነን መገኘትም አለብን። የኢትዮጵያ ሩጫ አሸናፊ ሆኖ ብቻ እንዲጠናቀቅ አንፈልግም። ኢትዮጵያችን ሪከርድ እንድትሰብር ጭምር እንፈልጋለን። የምንወዳደረው ከብዙ ሯጮች ጋር ነው። ከድህነት ጋር እንፎካከራለን፣ ከጎጠኝነት ጋር እንፎካከራለን፣ ከብልሹ አሰራር ጋርም እንፎካከራለን፣ ከዋልታ ረገጥነት ጋርም እንፎካከራለን፣ ከውጭና ከውስጥ አፍራሾች ጋርም እንፎካከራለን። ያለምንም ጥርጥር ግን ኢትዮጵያ ታሸንፋለች። ማሸነፍ ብቻ ሳይሆን ሪካርዱን ማንም እንዳይደርስበት አድርገን ወይም አድርጋት ሰብሯለች። ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከበረ እንዲቀጥል ያደረጉትን ሁሉ ላመሰግናቸው ወዳለሁ። በተለይም የሀገራችን ኩራት የኢትዮጵያ የቁርጥ ቀን ልጅ በመከራዋም ሆነ በደስታዋ ቀድሞ ከሚደርሱላት አንዱ የሆነውን አትሌት ኃይለ ገብረስላሴን በዚሁ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ። ታላቅ ሰው ማለት ታላቅነቱን እንደተጠበቀ ለሀገሩ ታላቅ ስራ የሚሰራ ማለት ነው። ሰው ያልፋል፣ ታሪክና ስራ ግን ሲናገሩና ሲያስከብሩ ይኖራሉ።
ኃይሌ በዓለም አደባባይ ኢትዮጵያን በክብር አስጠርቷታል። ለብዙ ተተኪ አትሌቶች ማሪያ ሆኗል። በተለይ ጥረቶች የሚገኝን ገንዘብ እንዴት ወደ ኢንቨስትመንት መቀየር እንደሚቻል ኃይሌ ምሳሌ ነው። ኃይሌ አትሌት ብቻ ሳይሆን መካሪ፣ አስታራቂና ሽማግሌ ነው። ሀገር ውስጥ ደፈርም እንደ ነብር የሚቆጣ በኢትዮጵያ ጉዳይ ቀልድ የማያውቅ መሆኑን በተደጋጋሚ አይተናል። ኢትዮጵያ እንደ ኃይሌ ያሉ ሚሊዮኖችን ትፈልጋለች። ባለፉት 20 ዓመታት ታላቁ ሩጫ በመቶ ሺዎች የሚቆጠሩ ኢትዮጵያንን ማሰባሰብ ችሏል። በዓመት አንዴ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት ልባቸውን እንዲሰጡ አድርጓል። በሃይማኖታዊ በዓላት አብረው መሆን ያልቻሉ ዜጎች በታላቁ ሩጫ ተቃቅፈው ይሮጣሉ። በብሔረሰባዊ መሰባሰቦች አንድ ላይ መሆን ያልቻሉ ህዝቦች ታላቁ ሩጫን ጠብቀው ይገናኛሉ። ኃይሌን በታላቁ ሩጫ ስናመሰግነው ዝግጅቱ ስለ አትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያዊ መሰባሰብን፣ ኢትዮጵያዊ ትስስርን፣ ኢትዮጵያዊ መቀራረብን የምንፈጥርበት በብሔር በቋንቋና በሃይማኖት የማንታጠርበት የሁላችን የሆነ ታላቅ ዝግጅትን ስላስጀመረልን ጭምር ነው። በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁት ሁሉ ኢትዮጵያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ። ብሔር፣ እምነት፣ የፖለቲካ አመለካከትና ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁት ሁሉ ኢትዮጵያ በሁሉም ነገር አሸንፋ ሪከርድ እንድትሰብር አንዱ ናችሁ በዓለም አደባባይ እንድትሮጡ አደራላለሁ። ይሄ ታላቅ ሩጫ በምስራቅ አፍሪካ አገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋም አምናለሁ። ለዚህ መንግሥት አስፈላጊውን ድጋፍ ሁሉ ይሰጣል። ለኢትዮጵያ እንሩጥ። አንድ ሆነን ከሮጥን ኢትዮጵያ ታሸንፋለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ዜናዎቻችን ይቀጥላሉ። በህወሓት የሽብር ቡድን ጉዳት የደረሰባቸውን የኢንቨስትመንት ፕሮጀክቶች መልሶ ለመገንባት የጋራ ርብርብ ያስፈልጋል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። በምስራቅ አማራ በህወሓት የሽብር ቡድን ጉዳት የደረሰባቸውን የኢንቨስትመንት ፕሮጀክቶች ወደ ስራ ለማስገባት ከባለሀብቶችና ከአጋር አካላት ጋር በደሴ ከተማ ምክክር እየተደረገ ነው። በምክክር መድረኩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪው ትግራይ ወራሪ ቡድን በክልሉ በፈጸመ ወረራ ዘርፈ ብዙ ጉዳት ደርሷል ብለዋል። ከጉዳቱ ለማገገምና የወደመውን ሀብት ለመገንባት በቁጭት መነሳት እንደሚገባ ርዕሰ መስተዳድሩ አሳስበዋል። ለዚህም የክልሉ መንግስት ከፌዴራል መንግስት ከዲያስፖራ ማህበረሰብና ከህዝቡ ጋር በመሆን በአሸባሪ ቡድኑ የወደመውን ለመተካት ርብርብ እያደረገ ይገኛለን ብለዋል። የወደሙ ፕሮጀክቶች ስራ እንዲጀምሩ ለማድረግ የብዙ ባለድርሻ ገዛ እንደሚያስፈልግ ነው ርዕሰ መስተዳድሩ የጠቆሙት። ዘገባው የአማራ ሚዲያ ኮርፖሬሽን ነው። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ህልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ አገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች፣ እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የዋሌት ሆነው በሶስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የፖስ ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በደቡብ ክልል የዘንድሮው የተቀናጀ የተፋሰስ ልማት ስራ በኮንሶ ዞን ተጀምሯል። ሚካኤል ገዙ ተካቶታል። በደቡብ ክልል የዘንድሮ ህብረተሰብ አቀፍ የተፈጥሮ ሀብት ጥበቃ ስራ ርዕሰ መስተዳደር ስቲርዳውና
ሌሎች የክልሉ ከፍተኛ የስራ ኃላፊዎች በተገኙበት በኮንሶ ዞን ተጀምሯል። በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ስሩር የዘንድሮው የተፋሰስ ልማት ስራ በክልሉ በ290 ሺህ ሄክታር መሬት ላይ በ3100 ንዑስ ተፋሰሶች ላይ የሚከናወን እንደሚሆን ገልጸዋል። የተፋሰስ ልማት ስራችን የምግብ ዋስትናችን ማረጋገጫ ብቻ ሳይሆን የሁለንተናዊ አገራችን ብልጽግናን የምናፋጥንበት መንገዳችን ነው። በ2014 ዓ.ም ተብረት ያባለፉት አመታት ምርት ተሞክሮችን ለማጽናትና አዳዲስ አስተሳሰቦችንና ተግባሮችን አሰራሮችን በማካተት በ3103 ንዑስ ተፋሰሶችና በ290585 ሄክታር መሬት ላይ ለማላቅ ግብ አስቀምጠን እነሆ ዛሬ በክልል ደረጃ በኮንሶ በካራት ዙሪያ በይፋ ስራውን እንጀምራለን። በማስጀመሪያ መርሃ ግብሩ ላይ በመገኘት የሥራ መመሪያ የሰጡት የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው በብዛ ህይወት መጎዳት ምክንያት በአካባቢ ላይ የሚደርሰውን ተጽዕኖ ለመከላከል የተፈጥሮ ሀብት ጥበቃ ስራን የህልውና ጉዳይ አድርጎ መስራት ያስፈልጋል ነው ያሉት። አካባቢያችን ብዙ ጊዜ የጎርፍ አደጋ የሚያጠቃው፣ የመሬት ናዳ የሚያጠቃው፣ ህብረተሰባችን በዚህም ምክንያት ዋጋ እየከፈለ ያለ አካባቢ ነው። ስለዚህ የመሬት መሸርሸር የጎርፍ አደጋውንም የመሬት ናዳውንም ለመከላከል ብቸኛ አማራጩ ተፈጥሮን መንከባከብ ነው። ስለዚህ ከዚህ አኳያ የተፈጥሮ ሀብት ልማት ስራ ለክልላችን መንግስት፣ ለመላው የክልላችን ህዝብ የህልውና ጉዳይ ተደርጎ የሚወሰድ ተግባር ነው። በዘንድሮ ዓመት በአገር አቀፍ ደረጃ 2.5 ሚሊዮን ሄክታር መሬት በአካባቢ ጥበቃ ስራ እንደሚሸፈን የገለጹት ደግሞ በግብርና ሚኒስቴር የተፈጥሮ ሀብት ልማት ዘርፍ ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ የአካባቢ ጥበቃ ስራ ለግብርና ምርት እድገት መሰረት በመሆኑ ለውጤታማነቱ መረባረብ እንደሚገባ አንስተዋል። ኢትዮጵያ ሀገራችን ወደፊት ለትውልድ መቀጠል የሚገባ ከሆነ በምግብ ዋስትና ራሳችንን ማስቻል የውዴታ ግዴታ ይሆንብናል። በዘንድሮ ዓመት በተፈጥሮ ሀብት ልማታችን ወደ 2.5 ሚሊዮን ሄክታር በተፈጥሮና በሰው ሰራሽ የተፈጥሮ ሀብት የአፈር ውሃ ጥበቃ እንዲሁም ደግሞ የመሬት ለምነት መጠበቂያ ስራዎች ለመስራት እቅድ ተጥሎ የተቀናጀ ተፋሰስ ልማት በሁሉም ክልሎች እየተሰራ ይገኛል። በዘመቻ ስራው ላይ የተገኙ አርሶ አደሮችም በአካባቢ ጥበቃ ስራ ላይ በልምድ ያላቸውን እውቀት ሳይንሳዊ በሆነ መንገድ ለማስደገፍ የዘመቻ ስራው የሚያግዛቸው እንደሚሆን የተናገሩ ሲሆን ብዙ ትኩረት የማያገኙ የወል መሬቶች ላይ የዘንድሮውን ስራ በስፋት እንደሚያከናውኑ ገልጸዋል። የመሬታችን ደግሞ አቀማመጡ ራሱ ከባድ ነው። ምክንያቱም ተራራማና ዳገታማ ነበር እኛ መሬታ ምድራችን አቀማመጥ እና ለዚህ እርገን ስራው ለዚህ ትልቅ አስተዋጽኦ ስላለው ጥቅማችን ስላየን ወተን እንሰራለን ብለን ነው። ወተን ያው መቆፈሪያ ይዘን የተነሳነው ቆርጠን ተነስተናል። እርገን ስራ የኮንሶን ህይወት ያው ያቆየው እስካሁን ድረስ ይሄ እርገን ስራ ነው እና ይሄ ስራ ለእኛ በጣም ጥቅም አለው ማለት ነው። ጥቅሙን ስለምናውቅ እዛ ላይ ተሳትፎ አድርገን በሚገባ እንሰራለን ማለት ነው። በዚህ የተፋሰስ ልማት ስራ ከ3 ሚሊዮን በላይ የህብረተሰብ ክፍል ይሳተፋል ተብሎ ይጠበቃል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ፣ ኮንሶ ዞን ካራት። በተመሳሳይ ዜና በጋምቤላ ክልል ለ30 ቀናት የሚቆይ የተቀናጀ የተፋሰስ ልማት ስራም ተጀምሯል። ሚፍታህ አብዱልቃድር። የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ የዘንድሮውን የተፋሰስ ልማት ስራ በማጃንግ ዞን በመንገሺ ወረዳ ባስጀመሩበት ወቅት በአገሪቱ የውስጥና የውጭ ጠላቶች ላይ በትግላችን በተጎናጸፍነው ድል ሳንዘናጋ ኢኮኖሚያችንን በሚያጠናክሩ የልማት ስራዎች ላይ ማተኮር እንደሚያስፈልግ ተናግረዋል። በጠላቶቻችን ላይ ባገኘነው ድል ሳንኮራራ በጦርነት የደረሰው ኪሳራም ለመተካት ከፍተኛ ትኩረት ከሚሰጣቸው ተግባራት አንዱና የሀገራችን ኢኮኖሚ ዋና ምሰሶ የሆነው ግብርና የወደመውን ሀብትን ከማካከስ አልፎ የአገሪቱ ኢኮኖሚ እድገት ለማረጋገጥ ከፍተኛ ትኩረት ሊሰጠው የሚገባ ዘርፍ ከመሆኑም ጋር ሁሉንም ባለድርሻ አካላት የድርሻቸው እንዲወጡ ማድረግ ያስፈልጋል። በክልሉ ባለፉት ተከታታይ 3 ዓመታት የተከናወኑ የተፈጥሮ ሀብት ልማት ስራዎች ውጤት ማስገኘታቸውን የተናገሩት ርዕሰ መስተዳድር ኡሞድ ስኬቱን ለማስቀጠል ህብረተሰቡን በተለይ ደግሞ ሴቶችና ወጣቶችን ተሳታፊና ተጠቃሚ በሚያደርግ መልኩ ሊሰራ ይገባል ብለዋል። በተፈጥሮ ሀብትና የተፋሰስ ልማት ንቅናቄ የታዩትን መልካም ተሞክሮችና ድክመቶችን በመለየት ዘንድሮ የተሻለ ውጤት እንዲመዘገብ ልዩ ትኩረት የሚሹና የተጎዱ ቦታዎች በመለየትና ከንክኪ ነጻ በማድረግ እንዲለሙና በቀጣይም ለህብረተሰቡ ጥቅም እንዲውሉ ማድረግ፣ ያገገሙ መሬቶች ሴቶችና ወጣቶችን
ተደራጅቶ በተለያዩ ልማት ስራዎች ተስማርቶ በስራው ድል ፈጣሪነትም እንዲጠቀሙ ማድረግም አስፈላጊ ነው። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ኩየትሉል በክልሉ በዘንድሮው የተፋሰስ ልማት በማህበረሰብ ተሳትፎና በተለያዩ ፕሮጀክቶች ድጋፍ ከ49,000 ሄክታር በሚበልጥ መሬት ላይ የአፈርና የውሃ ጥበቃ ስራ እንደሚከናወን ተናግረዋል። አጠቃላይ እንደ ክልል ትኩረት የሰጠነው ስራ አንዱ የተፋሰስ ልማት ስራ ነው። በተለይ የተፋሰስ ልማት ስራ አጠቃላይ ህዝቡ ማዕከል ያደረገ ነው። በተለይ ተሳትፎ በወጣቶች፣ በሴቶችና በአካባቢ ያለው ማህበረሰብ ነው የሚሰራ። በ2014 አቅዳችን ከተፋሰስ ስራዎች ጋር ተያይዞ ወደ 49,000 ነው ሄክታር ነው የያዝ ነው። እነዚህ 49,000 ሄክታር ስንይዘው ሌላ በመደበኛ ሌላ ደግሞ በፕሮጀክቶች አጠቃላይ እየተናገርኩ ያለ ማለት ነው። የተቀናጀ የተፈጥሮ ሀብት ጥበቃና የተፋሰስ ልማት ዘርፈ ብዙ ጠቀሜታዎችን እንደሚያስገኝና ቀጣይነት ባለው መልኩ በሁሉም የክልሉ ዞኖችና ወረዳዎች እንደሚከናወን የተናገሩት ደግሞ በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የተፈጥሮ ሀብት ጥበቃና አጠቃቀም ዳይሬክተር አቶ ኬት ቹል ናቸው። ግቡ የተራቆቱ ቦታዎቹ መልሰን ለማገገም ደን ተከለን ነው። ከዛ በኋላ ማህበረሰቡ አደራጅተን ደን ልማት ላይ የራሱ ሊብሎድ ስራ ይይዛል። በሁለተኛ ደግሞ አፈሩን ይህንን ስራ ሲንሰራ የአርሶ አደሩ ምርታማነት እዛው ከነበረው ምርት እንዳይቀነስ ይህንን ስራዎቹ በበጋ ወራት ሰናካላዊ አፈርና ውሃ ጥበቃ እንሰራለን። በጋምቤላ ክልል በዘንድሮው የተፋሰስ ልማት ስራ ከ200,000 በላይ የህብረተሰብ ክፍሎች እንደሚሳተፉ ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብዱልቃድር ከጋምቤላ። ከ2.2 ቢሊዮን ብር በላይ በሆነ ወጪ እድሳት የተደረገለት የአዲስ አበባ ማዘጋጃ ቤት ህንፃ ተመረቀ። ከንቲባ አዳነች አቤቤ ዛሬ የተመረቀው የማዘጋጃ ቤት ህንፃ ብቻ ሳይሆን ቅርስ ጭምር ነው ብለዋል። አዲስ አበባ የአብሮነትና የህብረ ብሔራዊነት አርማ መሆኗንም ገልጸዋል ከንቲባዋ። ሰለሞን ጸጋይ ከ2.2 ቢሊዮን ብር በላይ ወጪ የሆነበት የአዲስ አበባ ማዘጋጃ ቤት ህንፃ እድሳት በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና በሌሎች ከፍተኛ የስራ ኃላፊዎች ተመርቋል። በአዲስ አበባ ከተማ አስተዳደር የሜጋ ፕሮጀክቶች ስራ አስኪያጅ ኢንጂነር ደቦ ቱንካ እድሳቱ የከተማን ቁልፍ ችግሮች ከሚፈቱ ፕሮጀክቶች አንዱ መሆኑን ገልጸዋል። ጥንታዊነቱ ሳይቀየር ዘመናዊነቱን ጠብቆ የተሰራ መሆኑንና በርካታ አገልግሎቶች የሚሰጥም ነው ብለዋል። ህዝባዊ አገልግሎት ትኩረት መስጠቱ ነው። ይህ ከ800 በላይ ሰዎችን ሊይዙ የሚችሉ የተለያዩ ቢሮዎችና ከቢሮነትም ባለፈ ህዝባዊ አገልግሎቶችን የሚሰጡ ለአብነት የባህል ቲያትር ቤቶች፣ ካፍቴሪያ፣ የህፃናት ማቆያ ያለው ሲሆን ከ150 በላይ ለሚሆኑ ተሽከርካሪዎችም የማቆሚያ ቦታ ስፍራ ተዘጋጅቶለታል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው እድሳት ተደርጎለት የተመረቀው ህንፃ የአዲስ አበባ ምልክት ነው ብለዋል። ይህ የምንገኝበት ቦታና ህንፃ የከተማችን እምብርት የፖለቲካ የአስተዳደር ማዕከልና በዘመናት ሰንሰለት መካከል በአዲስ አበባም ይሁን የኢትዮጵያን አሻራዎች ያሳረፈ የከተማችን ምልክት ሆኖ የሚያገለግል ስፍራ ነው። ይህ ታሪካዊ ህንፃ መልሶ ተገነባ እንጂ ታደሰ አይገልጸውም። ወይዘሮ አዳነች ለምርቃት የበቃው ህንፃ ከሌሎች ፕሮጀክቶች ጋር የተሳሰረና የተቀናጀ መሆኑን ገልጸዋል። የግቢው እድሳት በቀድሞ ዘመናት የነበረውን ነገር ግን ባላስፈላጊ ግንባታዎች ተከልሎ የቆየውን ከመዘጋጃ ቤት እስከ ለገሃር እይታን የመለሰ ነው። በዚህ እይታ ቅርስ ነው እንደሚባለው ይህንን ታሪካዊ እይታ መመለስ ከመስቀል አደባባይ እስከ መዘጋጃ ቤት ያለው የቸርችል ጎዳና 3.5 ኪሎ ሜትር ፕሮጀክት ጋር በማናበብና በማዋሃድ ልዩ ውበት እንዲላበስም ተደርጓል። የታደሰው ህንፃ ብቻ ሳይሆን የተሳሳቱ አስተሳሰቦችና አመለካከቶች ጭምር ናቸውም ብለዋል። ማስተካከልና ማደስ የምንፈልገው ግን ህንፃን ብቻ ሳይሆን አስተሳሰቦችንና አመለካከቶችንም ጭምር ነው። ያደስነው በቢሮክራሲ የተሰበሰበ የተተበተበውን
አገልግሎት አሰጣጥ ለማዘመንም ሲባል ነው። ያደስነው ለህዝባችን ያለንን ፍቅርና አክብሮትንም ነው። ከቆሸሸ ከድንግዝግዝ ከሆነ ከሚያራርቀን አስተሳሰብና ብልሹ አሰራር ርቀን የመጪውን ጊዜ ብሩህነት አምነን ለውጤቱ በጋራ እየተጋን ህዝባችንን በአማረና ደረጃውን በጠበቀ መልኩ ለማስተናገድ ያለንን ቁርጠኝነትም ያሳየንበት ነው። የተመረቀው ህንጻ ብቻ አይደለም ቅርስም ጭምር ነው ያሉት ከንቲባዋ አዲስ አበባ የሁላችንም ቤት ናት ብለዋል። ከተማዋ የአብሮነትና የህብረ ብሔራዊ አርማ መሆኗን በመጠቆም አዲስ አበባ የሁላችንም ቤት ናት። አዲስ አበባ የኢኮኖሚ፣ የፖለቲካ፣ የኪነ ህንጻ፣ የመሰረተ ልማት፣ የማህበራዊ መስተጋብር የልብ ትርታችንም ናት። አዲስ አበባ የጋራ ቤታችን ብቻ ሳይሆን የመተሳሰብና የመቻቻል ተምሳሌት፣ የህብረ ብሔራዊነት ማሳያ፣ የህዝብ አብሮነትና መከባበር አርማ ናት። አዲስ አበባ ከኔ አስቀድሞ 31 ከንቲባዎች መርተዋታል። ሁሉም በየዘመናቸው ለከተማችን ይበጃል ያሉትንም ሰርተዋል። ይህ የሚነግረን በትውልድ ቅብብሎሽ ሀገር እንደሚገነባ ከተማ እንደሚሰራ ነው። በዚህም ያለፈውን አሻራ ማፍረስ ማበላሸት ሳያስፈልግ አዋራውን አራግፎ የጎደለውን ሞልቶ አዳዲስ ነገሮችን ጨምሮ አሳምሮ በትውልድና በመሪዎች ቅብብሎሽ ሀገር እንደሚገነባ ለማስተማር ይቻላል። የታደሰው ህንጻ ምርቃት የኢትዮጵያዊነት አሸናፊነትና አይበገሬነት ሁነኛ ማሳያ መሆኑንም ወይዘሮ አዳነች አቤቤ ገልጸዋል። አዲስ አበባ ሶስተኛዋ የዲፕሎማቲክ መናኸሪያ ከተማ እንደሆነች ይታወቃል። የዓለም የፖለቲካ እምብርትና የቀጠናውም ትኩረት ማዕከል ናት። ዛሬ ስንናገረው ቀላል የሚመስለው ይህንን የዲፕሎማቲክ መዳረሻነቷን ነጥቆ ለመውሰድ የተደረገው ጥረት መክኖ አሸናፊዋ ኢትዮጵያ አሸንፋ የአፍሪካ ህብረት ጉባኤን ለማስተናገድ በምንዘጋጅበት ወቅት ይሄ ግቢ እንዲህ ባማረና ታሪካዊ ትስስሩንም በሚያሳይ መልክ ተመርቆ ለዛሬ አገልግሎት መብቃቱ የኢትዮጵያን አሸናፊነት እንድናወሳበትም ይሆናል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ለህንጻው እድሳት መሳካት አስተዋጽኦ ላበረከቱ አካላት ወይዘሮ አዳነች ምስጋና አቅርበዋል። ህንጻው ለምርቃት እንዲበቃ የላቀ አስተዋጽኦ ላበረከቱ አካላትም እውቅና ተሰጥቷል። ይህ በእንዲህ እንዳለ ከ1957 በኋላ ለመጀመሪያ ጊዜ እድሳት የተደረገለት የአዲስ አበባ ማዘጋጃ ቤት ታሪካዊ ይዘቱን ሳይለቅ በዘመናዊ መልክ ዳግም መዋቀሩን በእድሳቱ የተሳተፉ ባለሙያዎች ገልጸዋል። እድሳቱ በጥናት ላይ የተመረኮዘ መሆኑን ነው ባለሙያዎቹ በሰጡት አስተያየት ያነሱት። ስተካት እንመለስ። ይሄ ህንፃ መሀል ከተማ እምብርት ላይ ተሰርቶ ፊቱን ወደ ቸርቸር ጎዳና አድርጎ የተሰራ በጣም ውብ ህንፃ ነው። ከአሰራሩ ከመጀመሪያ ምንም በወቅቱ የሚወጣ ምንም የሚወጣለት ህንፃ አይደለም። ግን ሆኖም ግን በዚህ በ60 ዓመት ብዙ ነገሮች ተለውጠዋል። ስለዚህ ይህንን ህንፃ ማደስ የግድ ነበር እና አሁን ዛሬ እንደዚህ ታድሶ ስናየው የድሮ ውበቱን ሳይለቅ በጣም በጥሩ ሁኔታ ተዘጋጅቷል። በተለይ ደግሞ አሁን ያለው የስራ ፍላጎት ከአይቲ ጋር የተገናኘ ስለሆነ እርግጠኛ ነኝ ይሄ የህንፃ ያንን ያሟላ፣ ለሰራተኞች በጣም ምቹ የሆነ ከተማይቱ የምትፈልገውን ሰርቪስ መስጠት የሚያስችል ነው ብዬ ገምታለሁ። ላይ በተቻለ መጠን ታሪካዊ ይዘቱን በጠበቀ መልኩ እንትኖች መቅረት የለባቸውም፣ ሳምፕል መታየት አለባቸው። የበፊቱ የነበረውን ቅርጽ እንደያዘ አገልግሎቱን እንደያዘ እንደጠበቀ እንዲሆን ተደርጓል። ከዚህ ውስጥም ለምሳሌ በፊት የነበረው የህዝብ ቤተ መጻሕፍት እንዳለ ሆኖ በዘመናዊ መልኩ የታደሰበት ቲያትር ቤቱም በዘመናዊ መልኩ ሁሉም የሜካኒካል ኤሌክትሪካል ፕላምቢንግ ስራዎች በዘመናዊ አፕ ቱ ዘ ሌተስት አሁን ባለንበት ቴክኖሎጂ በደረስንበት ቴክኖሎጂ ደረጃ የተሰራ መሆኑ ይታወቃል። ከዚህም በተጨማሪ ደግሞ ለሰራተኞች የሚሆኑ የህፃናት ማቆያ ጊዜያዊ የህፃናት ማቆያዎች ያሉት ሲንዲኬት ሩሞች ወይም የትሬኒንግ ማድረጊያ ክፍሎች ያሉት ቢሮዎቹ በጣም በዘመናዊ መልኩ ኦፕን ተደርገው ከአረንጓዴ ተሟልቶላቸው ለአካል ጉዳተኞች ሁሉ ጭምር አካል ጉዳተኛ በየትኛውም በኩል ቢገባ የትኛውንም ቢሮ ማግኘት እንዲችል ተደርጎ ታስቦ የተሰራ
ከ1957 በኋላ ምንም አይነት እድሳት አልተደረገለትም። እንዳጋጣሚና የነበረው የህንፃ ኮንዲሽን አሮጌ ነበር፣ የተፋፈነ ነበረ እና በዛ ሰዓት የነበረውን ታሪካዊ ነገሮችን የሚያንጸባርቁ ነበሩ እና ይሄ ነገር መልሶ እንዲታደስ ሲፈለግ መጀመሪያ ያደረግነው ምንድን ነው፣ የታሪክና ጥናት ይዘቶች ባለሙያዎች መጥተው ይህን ነገር አይተው ታሪካዊ ይዘቱን ኪፕ የሚያደርግበት የሚጠብቅበት ነገሮችን ነበር የተወያየ ነው። ስለዚህ እንዳሉ የሚቀሩ እንዳሉ ደግሞ ይዘታቸው የሚቀጥል ይሄን ነገር መልቀቅ የለበትም፣ ህንፃው ማህበራዊ ኢኮኖሚያዊና ህብረተሰባዊ ትስስሩ መቆየት አለበት የሚል ነገር ነው። ስለዚህ እሱን ለማቆየት ሞክረናል። እንግዲህ ይሄ ፕሮጀክት በተለይ አሁን በዚህ መልኩ ሲመረቅ የድሮ ይዞታውን ሳይለቅ የድሮ መልኩን ሳይለቅ ውስጡ ግን በአሁን ሰዓት አሉ የሚባሉ ዓለም አቀፍ ስታንዳርዶችን አሟልቶ ለሁሉም ተደራሽ ለሁሉም ምቹ በሆነ መልኩ እጅግ ዘመናዊ ሆኖ ተሰርቷል። ይሄ ደግሞ በተጨባጭ ተገልጋይን ሰራተኞችን በዚህ ቦታ ሆኖ ሲሰሩ የተሻለ ምቾት በመስጠት የተሻለ ውጤታማ እንደሚያደርጋቸው መናገር ይቻላል። የዳኝነት ነጻነትን ለማስጠበቅ በሚደረገው ጥረት የኢትዮጵያ የፌዴራል ጠበቆች ማህበር የበኩሉን አስተዋጽኦ እንዲያደርግ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚደንት ሰለሞን አረዳ አሳስቡ። የኢትዮጵያ የፌዴራል ጠበቆች ማህበር የመጀመሪያውን ጠቅላላ ጉባኤ አካሂዷል። ዮሐንስ ፍሳ። የፌዴራል ጥብቅና አገልግሎት ፈቃድ አሰጣጥና አስተዳደር አዋጅ ቁጥር 1249 ዝባር 2013 በህዝብ ተወካዮች ምክር ቤት ጸድቆ በነጋሪት ጋዜጣ ታትሞ መውጣቱ የሚታወስ ነው። በዚህ አዋጅ አንቀጽ 57 ንዑስ አንቀጽ 1 መሰረት ፈቃድ የተሰጣቸው ሁሉም የፌዴራል ጠበቆችና የጥብቅና ድርጅቶች በአባልነት ያቀፈ የኢትዮጵያ የፌዴራል ጠበቆች ማህበር ተቋቁሟል። በአዋጁ አንቀጽ 59 መሰረት ደግሞ የፍትህ ሚኒስቴር አዋጁ ከጸናበት ጊዜ ጀምሮ በስድስት ወር ጊዜ ውስጥ የመጀመሪያውን የማህበሩን ጠቅላላ ጉባኤ ስብሰባ የመጥራት ኃላፊነት የተሰጠው በመሆኑ የመጀመሪያው የኢትዮጵያ የፌዴራል ጠበቆች ጠቅላላ ጉባኤ ተካሂዷል። በዚህ የማህበሩ ጠቅላላ ጉባኤ ላይ የፌዴራልና የክልል ፍትህ አካላት ብሎም ከፍተኛ የመንግስት የስራ ኃላፊዎች ተሳትፎ አድርገዋል። በጉባኤው መክፈቻም በአጠቃላይ የማህበሩ የቀጣይ አቅጣጫዎች አወቃቀርና አሰራር ገለጻ ተደርጓል። በጉባኤው ተሳትፎ ያደረጉት የማህበሩ አባላትም ከብዙ ጥረት በኋላ ማህበሩ እዚህ ላይ መድረሱ በተለይ ከዚህ ቀደም በፈቃድ አሰጣጥና መሰል አሰራሮች ላይ ይታይ የነበረውን ውስንነት ከማሻሻል ረገድ ትልቅ ሚና አለው ብለዋል። የጠበቆች ማህበር እንዲቋቋም በህግ እንዲመሰረት ላለፉት 40 ዓመት ወይም 50 ዓመት በላይ ጊዜ ሲደክምና ሲለፋ ነው የነበረው። ብዙ ጥያቄዎች ሲነሳ ነበር። አሁን ያሁሉ ልፋት ያሁሉ ድካም የውጤት ላይ ደርሶ ዛሬ የጠበቆች ማህበር በህግ ተቋቁሞ የስራ አስፈጻሚና ፕሬዚዳንቱን መምረጥ የምንችልበት መድረክ ላይ በመገኘታችን በጣም ትልቅ ታሪካዊ ሂደት ላይ መሳተፋችንን ስለሚያሳይ በጣም ደስተኛ ነው። ይህ ዝግጅት ምንድነው? ጠበቃው ራሱን በራሱ ማስተዳደር የሚችልበት የሚመሩትን ሰዎች የሚመርጥበት። ከዚህ በፊት የነበረው አሰራር ምንድነው? በመንግስት ነበረ የሚተዳደረው። ጥብቅና ፍቃድ የሚሰጠን መንግስት ነው። ሁሉንም የሚከለክለንም ዲስፕሊኑንም የሚሰራው የመንግስት አካል ነበር። ነገር ግን አሁን አዲስ አዋጅ ጸድቆልናል። የጸደቀው አዋጅ ምንድን ነው? ጠበቆች ራሳችንን ችለን ራሳችንን በራሳችን የምናስተዳድርበትን ሂደት በመፍጠር ላይ ነው እና ዛሬ ለኛ ታሪካዊ ቀን ነው። በፍትህ ሚኒስቴር የህግና ፍትህ አገልግሎት ዘርፍ ሚኒስትር ዴታና የአስተባባሪ ኮሚቴው ሰብሳቢ አቶ አለማን ታግደው ለፍትህ ስርዓቱና ለሙያው እድገትም የማህበሩ መመስረት ያለው ሚና ከፍተኛ መሆኑንም ተናግረዋል። ጠበቆችን በዋናነት አቅማቸውን በመገንባት የሙያ አቅማቸውን፣ ሁለተኛ ደግሞ ከስነ ምግባር ጋር ተያይዞም የሚነሱ ችግሮች አሉ። አጠቃላይ ፍትህ ስርዓቱ ላይ ጠበቆችም ከዛ የተለየ አይደለም። ጠበቆች አካባቢ የሚነሱ ችግሮች አሉ። ስለዚህ ራሳቸውን በራሳቸው እያረሙ የሚሄዱበትን፣ መንግስትም የራሱን ሚና የሚጫወትበትን በሂደት ደግሞ ለቼክ ኤንድ ባላንስም ሌሎችን የፍትህ አካላት አቃቢ ግንም ፍርድ ቤትንም ድጋፍ የሚያደርጉበት ችግሮችም ሲኖሩ የሚያጋልጡበትን ስርዓት ለመዘርጋት ነው ጥረት እየተደረገ ያለና ይሄ በሀገራችን ደግሞ ለመጀመሪያ ጊዜ የተደረገ ነው። በጉባኤው በክብር እንግድነት የተገኙት የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ሰለሞን አረዳ የመጀመሪያ ጠቅላላ ጉባኤውን ያደረገው የኢትዮጵያ የፌዴራል ጠበቆች ማህበር የዳኝነት ነጻነትን ለማስጠበቅ በሚደረገው ጥረት ውስጥ የበኩሉን አስተዋጽኦ እንዲያደርግም ጥሪ አቅርበዋል። የተቋቋመ ያለው የጠበቆች ማህበር ሊሰራቸው ከሚገባ ተግባራት መካከል የዳኝነት ነጻነትን ለማስጠበቅ የግንዛቤ ማስጨበጫ ስራዎችን ማከናወን እንዲሁም የህግና የፖሊሲ እንዲኖሩ ከማድረግ አንጻርም ጉልህ ሚና ሊጫወት ይገባል። ከዚህ ጋር በተያያዘ የዳኝነት አካሉ ከማንኛውም አካል ጫና ሲደርስበት
የጠበቆች ማህበሩ የተቃውሞ ድምፁን በተግባር በማሰማት እንዲሁም ሌሎች ተግባራዊ ህጋዊ እርምጃዎችን በመውሰድ ለዳኝነት ነጻነት መከበር ያለውን ቁርጠኝነት ሊያሳይ ይገባል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው የኢትዮጵያ የፌዴራል ጠበቆች ማህበር በቀጣይ በሚኖረው አካሄድ የተለያዩ ድጋፎችን ለማድረግ ሚኒስቴር መስሪያ ቤቱ ቁርጠኛ መሆኑን ተናግረዋል። ከሙያውም አልፎ በአጠቃላይ በፍትህ ዘርፍ የሚታየውን የሙያ ብቃትና ስነ ምግባር ችግር ለመቅረፍ ከባድ ኃላፊነት አለበት። ማህበሩ ይህንን ኃላፊነቱን በብቃት በመወጣት የጥብቅና ሙያ የተከበረ እንዲሆን በብቃታቸውና በስነ ምግባራቸው ስመጥር የሆኑ ጠበቆች እንዲበዙና ጎልተው እንዲወጡ ከማህበሩ ጋር በቅርበት ለመስራት ያለንን ፈቃደኝነትና ዝግጁነት ለመግለጽ እፈልጋለሁ። ለመጀመሪያ ጊዜ በተካሄደው የኢትዮጵያ ፌዴራል ጠበቆች ማህበር ጠቅላላ ጉባኤ 1600 የሚጠጉ የማህበሩ አባላት ተሳትፎ ያደረጉ ሲሆን በጉባኤውም ማህበሩን የሚመሩ ዋናና ምክትል ፕሬዚዳንት ብሎም 7 የስራ አስፈጻሚ አባላት ምርጫ ተከናውኗል። በተያዘ ዜና የኢትዮጵያ የፌዴራል ጠበቆች ማህበር ባካሄደው ጠቅላላ ጉባኤ ወይዘሮ ስንዱ አለሙን የማህበሩ ፕሬዚደንት እንዲሁም አቶ ቴዎድሮስ ጌታቸውን ደግሞ ምክትል ፕሬዚደንት አድርጎ ሰይሟል። በተጨማሪ 7 የስራ አስፈጻሚ አባላትም ጠቅላላ ጉባኤው መርጧል። ምዕራባውያን መገናኛ ብዙሃን በሰሜን ኢትዮጵያ የተደረገውን ጦርነት የዘገቡበት መንገድ ሚዛናዊ ያልሆነና ከእውነታው የራቀ መሆኑን የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪ ብለኔ ስዩም ገለጹ። ብለኔ ስዩም ፓስፊካ ከተባለ የመገናኛ ብዙሃን ጋር ባደረጉት ቃለ ምልልስ ኢትዮጵያ ከቻይና ከሩሲያና ከአሜሪካ ጋር ያላትን ግንኙነት ለማጠናከር እየሰራች ነው ብለዋል። ሰለሞን ዘጋይ። Thanks for speaking with Pacifica's COVID Race and Democracy. በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪ የውጭ ቋንቋዎችና የዲጂታል ሚዲያ ዘርፍ ኃላፊ ቢሊየነ ሲዩም ከፓስፊካ ሬዲዮ አዘጋጅ አንጋሪ ሰንጋር ባደረጉት የተናጠል ቃለ ምልልስ በሰሜን ኢትዮጵያ ጦርነት የምዕራባውያን መገናኛ ብዙሃን የዘገቡበት መንገድ ለአንድ ወገን ትርክት ያደላና የሳንቲሙን ሌላ ገጽ የማያሳይ ነው ብለዋል። The way that international media is portraying TPLF as a victim of a federal government is a very erroneous and misleading. ባለም አቀፍ የመገናኛ ብዙሃን የህዋት የሽብር ቡድን በፌደራል መንግስት ተጠቂ እንደሆነ ተደርጎ የሚዘገበበት መንገድ እጅግ አሳሳች ነው። ኢትዮጵያ ልትበታተን ነው ይያሉ በተቀናጀ መንገድ ያቀረቡት ዘገባ የተሳሳተና ላንድ ወገን ያደላ ነው። በቅርቡ ሲኤንኤን አዲስ አበባ በሽብር ቡድኑ ከበባ ውስጥ ገብታለች ብሎ መዘገቡ ለዚህ ሁነኛ ማሳያ ነው። የዘገባ ህዝቡን ፍርሃት ውስጥ ለመክተት ያለመ ነው። እነዚህን መገናኛ ብዙሃን የሚከታተሉ ታዳሚዎች ለኢትዮጵያ ያላቸው እይታ እንዲዛባ የሚያደርግና በኢትዮጵያ መዋለ ንዋይ ማፍሰስ የሚፈልጉ ካሉ እንዳይመጡ የሚያደርግ ነው። በአጠቃላይ የዓለም አቀፍ ሚዲያ ዘገባ የሞቅ ሞቅ ጋዜጠኝነትን የሚያበረታታና አደጋን የሚፈጥር ነው። ኢትዮጵያ ከአሜሪካ፣ ቻይናና ሩሲያ ጋር የቆየ ታሪካዊ ግንኙነት ያላት ሀገር ናት ያሉት ቢሊየነር ስዩም ከያገራቱ ጋር ያለውን ትብብር የበለጠ ለማጠናከር እንሰራለን ብለዋል። Ethiopia has got long standing relations with the various countries throughout the world and in particular it also has trade ties with the China and Russia in addition to other trade ties with other countries. ኢትዮጵያ ከተለያዩ ሀገራት ጋር የቆየ ግንኙነት ያላት ሀገር ናት። ከቻይናና ሩሲያ ጋርም የንግድ ግንኙነት አላት። ከሌሎች ሀገራት ጋርም እንዲሁ። ቻይና የኢትዮጵያ ቁልፍ የልማት አጋር ናት። ሁለቱ ሀገራት በንግድ፣ በኢንቨስትመንት፣ ፖለቲካ፣ ጸጥታ፣ ቴክኖሎጂ ሽግግር፣ ትምህርትና አቅም ግንባታ ላይ በትብብር ይሰራሉ። ዓለም አቀፍ ልማትን ለማሳለጥ የተዘጋጀው የሮድ ኤንድ ቤልት እቅድ ላይም ኢትዮጵያ ንቁ ተሳታፊ ናት። በተመሳሳይ መልኩ ከሩሲያ ጋርም ታሪካዊ ግንኙነት አለን። ሩሲያም ልክ እንደ ቻይና ሁሉ ሁነኛ የልማት አጋራችን ናት። የግብርናው ዘርፍ እንዲያድግ ከሩሲያ ጋር በትብብር እየሰራን ነው። ልክ እንደ ቻይናና ሩሲያ ኢትዮጵያ ከአሜሪካ ጋርም የቆየና ጠንካራ ወዳጅነት አላት። በርካታ ኢትዮጵያውያን በአሜሪካ ይኖራሉ። ኢትዮጵያ አሜሪካን እንደ ስትራቴጂክ አጋር ነው የምትቆጥራት። ሁለቱ ሀገራት በሰላም፣ ዲሞክራሲና ተዛማጅ ጉዳዮች ላይ በቅርበት እየሰሩ ነው። ትብብራቸው የጋራ ጥቅምንና መከባበርን መሰረት ያደረገ ነው። በቀጣይም የሁለቱ ሀገራት ግንኙነት ተጠናክሮ ይቀጥላል። ጋዜጠኛ አንጋሪሰን የኢትዮጵያን ልማት በተመለከተ ላቀረበችው ጥያቄ መንግስት ከእጅ ወዳፍ የሆነውንና ከኋላ ቀር የአመራረስ ስርዓት ያልተላቀቀውን ግብርና ለማዘመን ልዩ ትኩረት ሰጥቶ እየሰራ ነው ብለዋል ቢለኔ ስዩም። ኢትዮጵያ is endowed with abundant arable land that has not been much utilized. ኢትዮጵያ ጥቅም ላይ ያልዋለ የተትረፈረፈ ሊታረስ የሚችል መሬት የተቸራት ሀገር ናት። ግብርና ለኢትዮጵያ ኢኮኖሚ የጀርባ አጥንት ነው።
አሁን ያለው የግብርና ስራ ከእጅ ወደ አፍ የሆነና ኋላ ቀር የአመራረት ስርዓትን የሚከተል ነው። ላለፉት 3 አመታት ግን ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ግብርናን ለማዘመን ቁርጠኛ መሆናቸውን በጀመሩት ተግባራዊ እንቅስቃሴ ማረጋገጥ ይቻላል። ለምሳሌ ግብርናን ለማዘመን ዘመናዊ የግብርና መሳሪያዎችና መለዋወጫ እቃዎች ላይ የነበረውን የቀረጥ ስርዓት እንዲሻሻል ማድረግን ጨምሮ ሌሎችም ለውጦች እየተከናወኑ ነው። ሌላው በቆላማ አካባቢ የስንዴ መስኖ ልማት ስራ እየተከናወነ ነው። ውጤትም አምጥቷል። በቀጣይም ተጠናክሮ ይቀጥላል። ሌላው የጠቅላይ ሚኒስትር አብይ አህመድ የመደመር መርህ መገለጫ የሆነው የኩታ ገጠም እርሻ ተግባራዊ እየተደረገ ይገኛል። የመሬት ወረራን በማስቆም መሬትን ለዘላቂ ልማት ለመዋልም በዘርፉ ከፍተኛ የለውጥ ስራ መሰራቱን ቢለኔ ስዩም ገልጸዋል። Land grabs actually were a key feature of the previous regime that was led by TPLF. የመሬት ወረራ የህዋት መራሹ መንግስት ዋነኛ መገለጫ ነበር። በርካታ ኩባንያዎችና ባለሀብቶች መሬት አጥረው ያለ ልማት ይቀመጥ ነበር። ከዚህም ባለፈ ለብልሹ አሰራር የተጋለጠም ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ግን መሬትን ለዘላቂ ልማት ለመጠቀም እንዲመች በዘርፉ ጥናትና ግምገማ ተካሂዷል። አሁን ላይ የመሬት ወረራ ችግር መሆኑ እያበቃ ነው። ኢትዮጵያን ከአሜሪካ የቀረጥ ነጻ ንግድ ተጠቃሚነት እድል አገዋ ለመሰረዝ የሚደረገው ጥረት በዝቅተኛ የኑሮ ደረጃ የሚገኙ ሴቶችን የሚጎዳ መሆኑንም ቢለኔ ስዩም ገልጸዋል። ኢትዮጵያ ከኤርትራና ሶማሊያ ጋር ያላትን ትብብር ለማጠናከር መስራቷ ቀጠናዊ ትስስርን ለማጠናከር ያለመ መሆኑንና የጠቅላይ ሚኒስትሩ የመደመር መርህ በሀገር ውስጥ ብቻ የተገደበ ለመሆኑን ማሳያ ነው ብለዋል። Thank you so much, Anne. ጠቅላይ ሚኒስትር አብይ አህመድ ለዘመቻ ለህብረ ብሔራዊ አንድነት አስተዋጽኦ ላበረከቱ ለዘማች የመገናኛ ብዙሃንና የኪነ ጥበብ ባለሙያዎች እውቅና ሰጡ። በምስጋና ስነ ስርዓቱ ላይ የኪነ ጥበብ ባለሙያዎችና የሚዲያ አካላት ከጠቅላይ ሚኒስትር አብይ አህመድ እጅ የምስጋና ምስክር ወረቀት ተቀብለዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንድታሸንፍ የኪነ ጥበብና የሚዲያ አካላት አይነተኛ ሚና መጫወታቸውን ገልጸዋል። ስለ ጦርነትና ስለተገኘው ድል ኮራ ብሎ ለማውራት እና ለመግባባት የሚያስችለው ትክክለኛው ስብስብ የዛሬው ነው። በቅርበት ጉዳዩን የመራ የተራበ ድምጽ የሰማ የተደበቀ ያበረታ ያከመ ስብስብ ነው። ያስቸገሩን ይሄንን ሳይሰሙ የሚፎክሩት ናቸው። ዛሬ ዋና መልእክቴ ለእናንተ ስለሆነ እርግጠኛ እንድትሆኑ እንፈልጋለን። ኢትዮጵያ አሸንፋለች። እናንተ አሸንፋችኋል። ዓለም ማሸነፋችሁን በንግግር ሳይሆን በተግባር እናንተ ብዙ ስለማትሰሙ ነው። በተግባር አምኗል። የማይቻሉ የማይሸነፉ በሀገራቸው ጉዳይ የማይደራደሩ ህዝቦች ናቸው የሚለውን ዓለም በሙሉ ተቀብሏል። እኛንን ለመቀበል አሁንም እየተቸገርን ያለነው። ኢትዮጵያ አሸንፋለች አሉት ጠቅላይ ሚኒስትሩ። በደላ ያያዝ ላይ ግን ልንጠነቀቅ ይገባል ብለዋል። እኛ ያገኘነውን ድል ጠላቶቻችን አግኝተውት ቢሆን ኖሮ ልክ እንደ ግንቦት ያ እንደ ድሮ ነበር የሚሆነው። እናንተ ጀግኖች ስለሆናችሁ ለጀግኖች የሚገባውን መልእክት ብቻ ለማስተላለፍ ሞክራለሁ። የመጀመሪያው እና በጣም ወሳኙ መልእክት እስካሁን ከሰራችሁት የበለጠው ፈታኝ ስራ ከፊታችሁ ነው ያለው። እስካሁን ካገኛችሁት ድል እስካሁን ካገኛችሁት ውጤት የላቀ ትጋትና ድካም የሚጠይቅ ስራ ከፊታችን ነው ያለው። ነብዩ መሐመድ በአገራቸው በሳውዲ በነበረው ውጊያ ረዘም ላለ ጊዜ ህዝባቸውን አሰልፈው ተዋክተው ካሸነፉ በኋላ ከተከታዮቻቸው ጋር ሰብሰብ ብለው
ሰላት እየሰገዱ ባሉበት ቦታ ተከታዮቻቸው አሸንፈናል፣ አብቅቷል፣ አሁን ልጆቻችንን ሚስቶቻችንን ቀያችንን የምናይበት ጊዜ ነው ብለው በሚዘጋጁበት ወቅት እሳቸው ተነስተው ታላቁ ጂሃድ ከፊታችን ያለው አሉ። ታላቁ ውጊያ ከፊታችን ያለው አሉ። እና ተከታዮቻቸው ምን እያሉ ነው? ረዘም ላለ ጊዜ ተዋግተን ብዙ ዋጋ ከፍለን አሸንፈን አሁን በቃ በምንልበት ሰዓት እንዴት ነው አዲስ ጂሃድ አዲስ ውጊያ አለ ብለው የሚነግሩን ብለው ሲጠይቋቸው፣ ትልቁ ውጊያ በጋራ የገጠመን ጠላት ያሸነፍንበት ሳይሆን የአሸናፊ ስነ ልቦና ተሸክሞ ራስን ማሸነፍ ነው አሉ ይባላል። እና አፊዎች ራሳችሁን ካላሸነፋችሁ ድሉ ይበላሻል። አሸናፊ ራሱን የሚገዛበት መንፈስና ስሜት ከሌለው ያስገኘውን አመርቂ ውጤት ሊያበላሽ ይችላል። ያ እንዳያጋጥም መጠንቀቅ ይኖርብናል። ጠቅላይ ሚኒስትሩ የሚዲያ ተቋማትና የኪነ ጥበብ ባለሙያዎች በቀጣይ ትኩረት አድርገው ሊሰሩ ይገባቸዋል ያሉ ጉዳዮችንም አንስተዋል። ብዙ ጠላት ከግራ ከቀኝ ያለን ህዝቦች ስለሆን መበተን ለኛ አደገኛ ነው። ይሄንን ደግሞ የሚገነዘብ እንደናንተ ያለ ጥረት ያደረገ ሰው ነው። ተንታኝ አይረዳውም፣ ድካሙ አይገባውም። አረጋኝ እስቃጥላ እንደበላ ተንታኝ አያውቀውም። ተንታኞች በጣም የሚያሳዝኑት ሲተነትኑ እንኳን የስታርባክስ ኮፊ መጠጫ እየያዙ የሚተነትኑት በቪዲዮ ላይ እሱ አይደብቁትም ነገርየው። ይህን የምትረዱ ሰዎች በጥረታችሁ ልክ ጥበቃ ማድረግ አለባችሁ፣ ያገኛችሁትን ድል መጠበቅ። ለአንዳንድ ሚዲያዎች ቀደም ሲል ሹክ እንዳልኳቸው እኛ አሸንፈን ስናበቃ ለልጆቻችን የአሸናፊነት ስነ ልቦና ሳይሆን ተሸናፊ እንደሆን አድርገን በየሚዲያዎቻችን እናገራለን። ተሸንፈው ሸሽተው የሄዱት ግን አልተሸነፍንም ይላሉ። አሸንፈናል ብቻ ሳይሆን የማሸነፍን ሳይኮሎጂ ለልጆቻችን ማስተላለፍ እንደሚጠበቅብን ማሰብ ያስፈልጋል። ማረምም እንደዚሁ ያስፈልጋል። ድል አስካሪ ስለሆነ አሳሳች ስለሆነ በየመሃሉ የሚበላሽ ነገር ካለ እያረምን እያረቅን እያስተካከልን ህብረታችን ሳይፈርስ የምንቀጥልበትን መንገድ መፍጠር ያስፈልጋል። እንዲሁም እንክብካቤ ያስፈልጋል። አርቲስቶች ባለፈው የሰሩት ስራ ላለፉት 2 ወራት ሳይሆን ለሚቀጥሉት 20 ዓመታት የሚያገለግል ስራ ነው። አርቲስቶች በግንባር ያለውን ወታደር አይዞህ ብለውት ይሆናል። የተወለደን የሚድህን የሚያድግን ልጅ ደግሞ ይሰሩታል፣ ይቀርጹታል። ይህ ስራቸው ፍሬ እንዲያፈራ የሚዲያ ሰዎች ኢትዮጵያን የምትወዱ ከሆነ የኢትዮጵያን መሰራት የምትፈልጉ ከሆነ በየሚዲያዎቻችሁ ደጋግማችሁ ልታስደምጡን የሚገባው የእነዚህን የአርቲስቶች የጭንቅላት ውጤት ነው። እሱ ነው ትውልድ የሚሰራው። የባህል ቅርሶችን ለቀጣዩ ትውልድ ለማስተላለፍ የአሁኑ ትውልድ ኃላፊነቱን በአግባቡ መወጣት እንደሚገባው የባህልና ቱሪዝም ስፖርት ሚኒስቴር ገለጸ። የባህል እሴቶቻችን ለዘላቂ ልማታችን በሚል መሪ ቃል 13ኛው የአዲስ አበባ ከተማ አቀፍ የባህል ፌስቲቫል እየተካሄደ ይገኛል። መለስ አንዴ። የባህል እሴቶቻችን ለዘላቂ ልማታችን በሚል መሪ ቃል 13ኛው የአዲስ አበባ ከተማ አቀፍ የባህል ፌስቲቫል እየተካሄደ ይገኛል። በዚህ የባህል ፌስቲቫልም የብሔር ብሔረሰቦችና ሕዝቦች የእደ ጥበብና ኪነ ጥበብ ውጤቶች፣ አልባሳቶች፣ የአኗኗር ሁኔታዎችንና የሥራ ባህልን የሚያሳዩ ትርኢቶች ቀርበዋል። የህዝቦች ባህል ለሁለንተናዊ እድገት ትልቅ ድርሻ ያበረክታል ያሉት የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዋ ዶክተር ሂሩት ካሳው ከዚህ ዘርፍ አስፈላጊውን ጥቅም ለማግኘት ደግሞ ይበልጥ የተሻለ አሰራርን መከተል ተገቢ ነው ብለዋል። ቁሳዊና መንፈሳዊ ሀብቶቻችን ከመለየት
እንዲታወቁ ከማድረግ ትውፊታዊና ማህበራዊ ፋይዳቸውን ሳይለቁ ዘመናዊ አሰራርን ተከትለው ከነሱም ተዋህደው አገራችን የምትፈልገውን ለውጥ እንድታመጣ ከማድረግ አንጻር ገና ብዙ የቤት ስራዎች ይጠብቁናል። ባህል ከትውልድ ወደ ትውልድ የሚሸጋገርና በተገቢው ካልተጠበቀ የሚከስም ወይንም ደግሞ በሌሎች መጤ ባህላት ይወረሳል ያሉት በመከተል ካንቲባ ማረግ የአዲስ አበባ ከተማ የሰው ሀብት ልማትና ሲቪል ሰርቪስ ቢሮ ኃላፊዋ ወይዘሮ ሂክማ ኃይረዲን ይሄን የባህል ፌስቲቫል በማሳደግ የገቢ ምንጭ እንዲሆን በትኩረት ይሰራል ብለዋል። ባህል የአንድ ማህበረሰብ ህዝብ ሁለንተናዊ መገለጫ በመሆኑ እንዲህ አይነት የህዝቦች አብሮነት በሚያስተሳስር መልኩ እጅግ በደመቀና አንዱ ለሌላው ጌጥ ሆኖ ሲከበር ዳግም የኢትዮጵያ አብሮነትና አንድነት ተጋምዶ እጅግ እየጠነከረ እንደሚሄድ ማድረጉ አይቀርም። ይህ ፌስቲቫል ሲከበር በከተማና በሀገር አቀፍ ደረጃ ካለው ፋይዳ ባሻገር ዓለም አቀፍ ደረጃ ከተማዋን የቱሪዝም መዳረሻ በማድረግ የቱሪዝም ኢንዱስትሪ ለማሳደግ ጠቀሜታው የጎላ ነው። የባህል ቅርሶችን ለቀጣዩ ትውልድ ለማስተላለፍ የአሁኑ ትውልድና ባለድርሻ አካላት በትኩረት ሊሰሩ ይገባል ያሉት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በበኩላቸው በዚህ መልኩ ባህልን ማስተዋወቅ ማህበራዊ ትስስርን ለመፍጠር እንደሚያግዝ ገልጸዋል። ባህልን ማስተዋወቅ አንዱ የሌላውን አክብሮ ወዶና የኔም ነው ብሎ እንዲይዘው ከማድረጉ ባሻገር ለማህበራዊ ትስስር ለኢኮኖሚ ግንባታና ፍቅርና ወንድማማችነት ትልቅ አስተዋጽኦ አለው። በመሆኑም አሁን ካለው ትውልድ የሚጠበቀው እነዚህን በገንዘብ የማይተመኑ የህዝቡን ሀብቶች በሚገባ አውቆና ተንከባክቦ ለቀጣይ ትውልድ እንዲሸጋገሩ ማድረግ ነው። የባህል ፌስቲቫል ዝግጅቱ የህዝቦችን አንድነት ለማጠናከር እንደሚያግዝ ነው የፌስቲቫሉ ተሳታፊዎች የተናገሩት። እንደዚህ የምናየው ትርኢቶች አሉ፣ ከዛ ውጪ ደግሞ የባህል ጨዋታዎች አሉ፣ ግብአቶችም አሉ፣ የባህል ግብአቶች ማለት ነው። ይህን ስታይ ከራስ ወጥተህ ሌሎችን የምትመለከትበት ሁኔታ ስለሆነ በእውነቱ እኔ ዛሬ ላይ አዲስ አበባ ላይ የሆንኩት ያህል ሳይሆን ኢትዮጵያን የዞርኩት ያህል ነው የተሰማኝ። ብዙ የምንለዋወጣቸው ነገሮች አሉ። በጣም ደስ ይላል እና ባህላችንም በፍቅር በሰላም የምናሳድግበት ነው ብዬ አስባለሁ። የጋራ አንድነታችንን እያጎለበትንና አንድነታችንን እየገነባን ያለንበት ሁኔታ ነው ያለውና በጣም ድንቅና ደስ የሚል በከተማ ደረጃ የሚካሄደው ደስ የሚል ፌስቲቫል ነው። በተመሳሳይ በቀጣይ ሳምንት ሀገር አቀፍ የባህል ፌስቲቫል በባህልና ስፖርት ሚኒስቴር አዘጋጅነት በአዲስ አበባ ይካሄዳል ተብሏል። በዋሽንግተን ዲሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት በአማራና በአፋር ክልሎች ጉዳት ለደረሰባቸው ዜጎች ያሰባሰባቸውን ከ300,000 በላይ የአሜሪካን ዶላር ድጋፍ አደረገች። ንጋት በቃና። በዋሽንግተን ዲሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት አጥቢያ አብያተ ክርስቲያናትን በማስተባበር ያሰባሰበችውን 304,000 ዶላር በኢትዮጵያ ኤምባሲ በመገኘት ገቢ አድርጋለች። ብፁዕ አቡነ ፋኑኤል በዋሽንግተን ዲሲና አካባቢው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት ሊቀ ጳጳስ ኢትዮጵያ ፈልጋ ሳይሆን ተገዳ በገባችበት ጦርነት ጉዳት ለደረሰባቸው ወገኖች ማንንም ሳትለይ ድጋፏን ትቀጥላለች ብለዋል። መቼም ዘርዘርን የማንጨርሰው በደል በነዚህ በአማራው እና በአፋሩ ክልል እንደደረሰ እናውቃለን እና እነዚህ የተጎዱ ወገኖቻችንን እኛ ለገሌ ወገሌ ሳንል ኢትዮጵያውያን ለሆኑ ሁሉ ወገኖቻችን ለሆኑ ሁሉ መንግስት ባዘጋጀው መርሃ ግብር መሰረት በዚህ በአይዞን በሚባል አካውንት ገንዘብ በዚያ እንድንልክና ለወገኖቻችን መልሶ ማቋቋም እንዲውል እርዳታ እንዲሰበሰብ ሀገረ ስብከቱ ለሁሉም አጥቢያ አብያተ ክርስቲያናት ጽፈን በዚህ ባሳለፍነው ጾመ ነቢያት ማለት ከገና በፊት በነበሩት ሳምንታት የጾም ጊዜያት ነበሩና በእነዚህ በጾም ጊዜያት በእያንዳንዱ ሰንበት በየቤተ ክርስቲያኑ እንዲሰበሰብና ከልደት በኋላ ሁሉም በዚያው አካውንት ገቢ እንዲያደርጉ እና ገቢ ያደረጉበትን ደረሰኝ ወደ ሀገረ ስብከቱ እንዲልኩና ዛሬ ከክቡርነቱ ጋራ
ያደረግነውን የተሰራውን ክንውን የገባውን ገቢ ሪሲቶች እንድናስረክብ ነው። እዚህ ወደፊትም ከሀገራችን ልማት ጎን ቤተክርስቲያን ትሰለፋለች። እኛ የሀገራችን ችግር እስኪቀረፍ ድረስ የሚቻለውን እናደርጋለን ያሉት ብፁዕነታቸው፣ መንግስትም ቤተክርስቲያኒቱ የገጠማት ላለው ፈተና በጊዜው መፍትሄ እንዲሰጥ ጠይቀዋል። ብዙን ጊዜ እንዲህ አይነት ክስተቶች ሲፈጠሩ መንግስት ክትትል ያደርጋል፣ ጉዳዩን ለፍትህ ያቀርባል የሚሉ ቋንቋዎች በተደጋጋሚ ጆሮአችን ጠግቦታል። ሲሆን ግን ብዙን ጊዜ አናይም። አጥፊዎቹም በአደባባይ በሚዲያም አይታዩም፣ ፍርድ ክንውኑም አይሰማም እና ይህንን ጭምር መንግስት ትኩረት እንዲሰጠው እንፈልጋለን። ኢትዮጵያዊነት በምንም አይነት ችግር ውስጥ መደብዘዝ የለበትም ያሉት የሃይማኖት አባቶች ኢትዮጵያ ከገጠመዋት ጦርነቶች መሀል የኢኮኖሚውን ጦርነት መቅጠም ያለብን እኛንን፣ ይህንንም አጠናክረን እንቀጥላለን በማለት መልእክታቸውን አስተላልፈዋል። ከምንም በላይ አሁን የሀገራችን ኢትዮጵያ የእኛን እርዳታ አብዝታ የምትሻበት ጊዜና ሰዓት ነው። ምናልባትም በኢትዮጵያ ታሪክ እኛ እድለኞች ሆነን ኢትዮጵያን ካለችበት አዘቅት አውጥተን ተራራ ላይ ለማስቀመጥ እግዚአብሔር እድሉ ሰጥቶናል እና ይህንን እድል ልንጠቀምበት ይገባል። በዋሽንግተን ዲሲ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተጎዱ ወገኖችን በመደገፍ ከመንግስትና ከህዝብ ጎን በመቆም ሁሌም ለምታሳየው ድጋፍ ከፍተኛ አድናቆት እንዳላቸው የገለጹት አምባሳደር ፍጹም አረጋ አሁንም የቤተ ክርስቲያኒቱ ጥረት እንደሚቀጥል እምነታቸውን ገልጸዋል። ኤምባሲያችን ድረስ በመምጣት በጋራ ያስተባበሩትን እና በሀገራችን በጦርነቱ ለተፈናቀሉና ድጋፍ ለሚሹ ወገኖቻችን ድጋፍ የሚሆን 304,667 የአሜሪካን ዶላር ለዚሁ ተብሎ በመንግስት በተከፈተው የባንክ ሂሳብ ገቢ በማድረግ አበርክተዋል። እኛም በጋራ ምስጋናችንን አቅርበናል። ቤተ ክርስቲያኗ ይህን ድጋፍ ስታደርግ የመጀመሪያው አይደለም። ካሁን ቀደም እዚሁ አገር ለሚገኙ ወገኖቻችን በኮቪድ ጉዳት ሲደርስባቸው ድጋፍ ሲያደርጉ እንደነበር እናውቃለን። ከዚህም አልፎ አገር ቤት ድረስ ለኮቪድ ለተጎዱ ድጋፍ አድርገዋል። እንዲሁም ለታላቁ ህዳሴ ግድብም ለግንባታው ማስጨረሻ ከፍተኛ አስተዋጽኦ በማስተባበርም በመለገስም ድጋፍ ሲያደርጉ ነበር። አሁን ላለንበትም ሁኔታ በቀጣይ ድጋፋቸውን አጠናክረው እንደሚቀጥሉ አረጋግጠዋል። እኛም ደግሞ ይህንን አርአያነታቸውን አጠናክረው እንደሚቀጥሉ እምነት አለን። ንጋት በቃና፣ ዋሽንግተን ዲሲ። የአገው ፈረሰኞች ማህበር በዓልን በዓለም ቅርስነት ለማስመዝገብ እየተሰራ መሆኑን የአማራ ክልል ቱሪዝም ቢሮ አስታወቀ። የበዓሉን አከባበር አስመልክቶ ማህበሩና ባለድርሻ አካላት መግለጫ ሰጥተዋል። ራሄል ፍሬው በ1933 ዓ ም ከ30 ባልበለጡ የአገው አባት ፈረሰኞች የተመሰረተው የአገው ፈረሰኞች ማህበር በየአመቱ ጥር 23 በእንጅባራ ከተማ የምስረታ በዓሉ በድምቀት ይከበራል። የበዓሉን አከባበር አስመልክቶ ማህበሩና ባለድርሻ አካላት መግለጫ ሰጥተዋል። ዘንድሮም ጥር 23 ዲያስፖራዎችና የፌዴራልና የክልል ከፍተኛ የስራ ኃላፊዎች እንደሚገኙበት በተገለጸው የአገው ፈረሰኞች በዓልን ለማክበር ቅድመ ዝግጅት መጠናቀቁን የዞን ዋና አስተዳዳሪ አቶ እንግዳው ዳኛው በመግለጫ ወቅት ገልጸዋል። የ82ኛው የበዓል አከባበር ከመቼውም ጊዜ በላይ ደማቅ ሆኖ እንዲከበር ለማድረግ ከፍተኛ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። በዓሉ ህዝባዊ እንዲሆን ማድረግ ያስፈልጋል። የተወሰነ የፈረስ ማህበር አባላት ብቻ መጥተው የሚያከብሩት በዓል ሳይሆን መላው የሀገራችን ህዝቦች፣ መላው የክልላችን ህዝቦች፣ በተለይም የአዊ ማህበረሰብ አካባቢ ህዝቦች የእኔ በዓል ነው ማለት መቻል አለባቸው። ፈረስ ለአገው ህዝብ የእርሻ መሳሪያው፣ መጓጓዣው፣ ጌጡና ጀግንነቱ በመሆኑ ይህንን በዓል በማስተዋወቅ እሴቱን ለመጠበቅና ለማስቀጠል በዓለም የትምህርት የሳይንስና የባህል ተቋም ዩኒስኮ እንዲመዘገብ መንግስት ድጋፍ እንዲያደርግ ደግሞ የማህበሩ ሊቀመንበር አቶ ጥላያየ ነው ጠይቀዋል። ፈረስ ማይገባበት ስራ የለም፣ በሁሉም ስራ ይገባል። ስለዚህ የአገው ፈረስን በአግባቡ መንግስት ይህንን በዩኒስኮ እንዲመዘገብልን፣ እስካሁን ጥሩ እንቅስቃሴዎች አሉን። በዩኒስኮ ተመዝግቦ ደግሞ አገራችን ኢትዮጵያን ብሎም አዊን በኢኮኖሚ ደረጃ ጠቀሜታ እንዲኖረው ስል ጥሬን አስተላልፋለሁ።
የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ በበኩላቸው ዩኒቨርሲቲው ሀገሪቱ በልማት መሪ ቅዷ ላይ በትኩረት እንዳመላከተችው የቱሪዝምን ሀብት በማልማት ተጠቃሚነትን ለማረጋገጥ ዩኒቨርሲቲው በቱሪዝምና ሆቴል አስተዳደር የትምህርት ክፍሎች ተማሪዎችን እያሰለጠነ እንደሚገኝ ገልጸው በአዊ የዘንገና ሐይቅን ጨምሮ የአገው ፈረሰኞች ማህበር በቱሪስት መዳረሻ እንዲሆንና ህብረተሰቡም ተጠቃሚ እንዲሆን እየሰሩ መሆኑን ገልጸዋል። ዘንገና ሐይቅን የቱሪስት መዳረሻ ለማድረግ 3 ሄክታር ቦታ ወስደን እየሰራን ነው። በቀጣይም ጥሩ የቱሪስት መዳረሻ እንዲሆን ዘንገና ሐይቅ ላይ ስራ ጀምረናል። አብሮ ከዘንገና ሐይቅ ጋር እና ከሌሎችም ከአማራ ክልል የቱሪስት መስህቦች ጋር ተናቦ መሄድ የሚገባው ታሪካዊው የአገው ፈረሰኞች ማህበር የአማራ እና የኢትዮጵያ የቱሪስት መስህብ ሆኖ እንደ አገር ገቢ የሚያስገኝ ዓለም አቀፋዊ በዓል እንዲሆን ዓለም አቀፍ እውቅናም እንዲኖረው እንጅባራ ዩኒቨርሲቲ በትኩረት በመስራት ላይ ይገኛል። የአገው ፈረሰኞች ማህበር በሀገሪቱ የተቋማት ግንባታና አስተዳደር ምሳሌ እንደሚሆን የገለጹት የክልሉ ቱሪዝም ቢሮ የህዝብ ግንኙነት ኃላፊ አቶ አበበን ቢያለ ባህላዊና ታሪካዊ የሆነውን ይህንን በዓል በዓለም ቅርስነት ለማስመዝገብ ስራዎች እየተከናወኑ መሆኑን ገልጸዋል። ከክብረ በዓላትነቱ ባለፈ የኢኮኖሚ ተጠቃሚነትን ማረጋገጥ መቻል ስላለበት የኢኮኖሚ ምንጭ ሆኖ እንዲያገለግል የቱሪዝም ቢሮ ከሚመለከታቸው አካላት ጋር በመሆን ሰፊ ስራ ለመስራት ጥረት ይደረጋል። የአገው ፈረሰኞች ማህበር ከጣሊያን ወረራ ድል ማግስት የተመሰረተ ማህበር ሲሆን በአዊ ብሔረሰብ ዞን የሚገኙ 9 ወረዳዎች 59,300 በላይ አባላት አሉት። ተመልካቾቻችን አሁን ስፖርት ዘገባ ነው።